ዶክተር ዮሱፍ ኢብራሂም የሶማሌ ክልል ተወላጅ ናቸው። በትግራይ ህዝብ ላይ የሚደርሰውን በደል በመቃወም ያለፈውን 8 ወር ከጀግናው የትግራይ ሰራዊት ጋር በመሆን ወደ ትግሉ ተቀላቀሉ። ፋሽስት ቡድኑ በትግራይ ህዝብ ላይ ጦርነት የጀመረው ጥቅምት 24 አይደለም በማለት ከዛ በፊት ለ3 አመታት በትግራይ ህዝብ ላይ የስነ ልቦናና የጦርነት ዝግጁነት እንደነበር ከጣቢያችን ጋር በነበራቸው ቆይታ እንዲህ ይነግሩናል። ለኔ ከ3 አመት በፊት ነው መንገድ ሲዘጋ ተጋሩ ሲባረር ከአዲስ አበባ ሲባረሩ ኦሬዲ የመንግስት ሰራተኞች ሲገፉ በተለያዩ ክልሎች ላይ ያለው ባለሀብቶች የተጋሩ የሆኑ ባለሀብቶች ሲገፉ ሲባረሩ ሲገደሉ ነው ጦርነት የተጀመረው። ለኔ ትግራይን ለመውረር አሰፍስፈው የመጡት ወራሪ ኃይሎች ለራሳቸው ሴት ወታደሮች እንኳን ርህራሄ የሚባል ነገር እንዳልነበራቸው ዶክተር ዮሱፍ ኢብራሂም ይናገራሉ። በብልጽግና ሌተናል ኮሎኔልና ሻለቃ አመራሮች ጾታዊ ጥቃት የደረሰባቸው ሴት የኢትዮጵያ ወታደሮች ከተማረኩ በኋላ በሰብአዊነት አስፈላጊውን ድጋፍ እየተደረገላቸው እንደሆነም ገልጸዋል። ምርኮኞቹ በትግራይ ህዝብ ላይ የሰሩት በደል ከዚህ ቀደም ሲነገራቸው በነበረው የሐሰት ፕሮፓጋንዳ የመነ ጨመሆኑን እየገለጹ ከትግራይ ህዝብ ያልተጠበቁት አያያዝ ያገኙ መሆኑንም በተደጋጋሚ እንደሚናገሩ ዶክተር ዮሱፍ ገልጸዋል። በአለቆቻቸው የተደፈሩ ናቸው ሴቶች ወታደሮች ናቸው። ስለዚህ በአለቆቻቸው የተደፈሩ ናቸው። እነዛ አለቆቻቸው ደግሞ ሻለቆች እና ሌተናል ኮሎኔሎች ናቸውና ተሰውተዋል። በሸባት ህጉም ተሰውተዋል። እነሱ ሞተዋል። የሞቱ ናቸው እና በአለቆቻቸው ጭምር እየተደፈሩ ሴቶች ነው እኛ አሁን አዋልደን እነሱ አሁንም በተለያየ ነገር በጣም ጥሩ ነው ያሉት። በተለያየ ነገር እየተደገፉ ነው ያሉት። እንግዲህ የትግራይ ህዝብ እያመሰገኑ ነው። አብዛኛዎቹ እንትኖች ሴቶቹም ወንዶቹም ከግምገማችን የምናየው የትግራይ ህዝብን እያመሰገኑ ወንጀል የፈጸመው አሉ እኮ ወንጀል የፈጸመው አሉ። ብዙ ሰዎች የቀበሩ በጉሮሮ ብዙ ትግራይ ተወላጅን ትግራይ ማንነትን ለማጥፋት የገደሉ ለብቻቸው አጣርተን ለብቻቸው ተይዘው አሉ። እነሱ አሁን እያሉ ያሉት ራሱ ምንድን ነው የትግራይ ህዝብ እንደፈለገ ያድርገን፣ በቃ እኛ ተጸጽተናል፣ ጭንቅላታችን እያመመን ነው፣ ጸጽቶን ተጸጽተናል፣ ላደረግነው ጥፋት እኛ ይቅርታ እንጠይቃለን፣ ግን የትግራይ ህዝብ ግን የፈለገውን እርምጃ ይውሰድብን፣ ወደ ህዝቡ አውጡን፣ በቃ ህዝቡ ይፍረድብን የፈለገውን የእናንተ ዋጋችሁ ይሄ ነው ይበለን፣ በቃ እንቀበላለን ያ ህዝባችን እያሉ ነው ያሉት። ኢትዮጵያዊነት አሁን ትርጉም አጥቷል የሚሉት ዶክተር ዮሱፍ በአህዳውያን አገዛዝ ስር የወደቀችው የአሁኗ ኢትዮጵያ የብሔረሰቦችን የምትጨቁን እርስ በርስ የምንባላባት መሆኗ እንዳሳዘናቸው ገልጸዋል። የበሰበሰች ኢትዮጵያ ናት። ትግራይን የማታቅ ኢትዮጵያ ናት። የአሁኗ ኢትዮጵያ ኦሮሞን የማታቅ ኢትዮጵያ ናት። የአሁኗ ኢትዮጵያ ሶማሌን የማታቅ ኢትዮጵያ ናት። የአሁኗ ኢትዮጵያ አፋርን የማታቅ ኢትዮጵያ ናት። ሶማሌን፣ አፋርን፣ ትግራይን፣ አፋርን፣ ሶማሌን፣ ኦሮሞን የማታውቅ ኢትዮጵያ ትበጣጠስ። ለኔ ዋጋ የላትም። ብሔር ብሔረሰቦቹን ያላቀፈች ኢትዮጵያ ምንም አይደለችም፣ አትወክለኝም። ብሔር ብሔረሰቦቹን ብዝሃነትን አስተናግዳ ኦሮሞን አቅፋ፣ ሶማሌን አቅፋ፣ አፋርን አቅፋ፣ ትግራይን አቅፋ ፌዴራል ጠንካራ ፌዴራል ሲስተም ተፈጥራ መሄድ የሚገባት ኢትዮጵያ ዛሬ የአህዳዊ ስርዓት ነግሶባት በአንድ ሰው በአንድ ግለሰብ በልጆች በጫቅላ ህፃን እየተመሩ ዛሬ ትግራይን 100 ዓመት አይደለም ወደ ኋላ መልሰዋታል። በጣም ለመነሳት ብዙ ጊዜ ያስፈልገናል። አሁን ትግራይ ለመነሳት ተመልሳለች ወደ ኋላ። ያ ነው የሚሰማኝ ያለው።